ወደ ዩቲዩብ ቻናል ቤተሰቦች ተመልሻለሁ ዳኛቸው ነኝ። አሁን በዚህኛው ቱቶሪያል የማሳያችሁ ስለ ዴታ ታይፕስ ነው። ነገር ግን ዴታ ታይፕስን ከማየታችን በፊት ባለፈው ክፍል ላይ ያየናቸው ቫሪያብልሶች አሉ። ቫሪያብሎች እንግዲህ ያው ቴምፖራሪ ስቶሬጅ ናቸው። ፓይተን ላይ ቴምፖራሪ ስቶሬጆች ሆነው ቫሪያብሎች እንዴት ነው አሳይን የሚደረጉት የሚለውን ትንሽ ስለ ቫሪያብል አሳይመንቶች እናያለን ማለት ነው። ለምሳሌ x = 5 ብዬ ፕሪንት ባለፈው እንዳየነው ፕሪንት x ብለን ይሄንን ረን ብናደርግ እንግዲህ ይሄው እንደምታዩት እዚህ ጋር 5 ያሳየኛል ማለት ነው። ይሄ ማለት ቴምፖራሪ ስቶሬጅ ነች ማለት ነው x ለ5 ናው። ግን ህጎች አሉ ቫሪያብሎች አሳይን ሲደረጉ አንደኛ ሚኒንግፉል ቢሆኑ ነው። ዋናው ነገር ምንድነው እሱ ለምሳሌ x = 5 ከምል ቫልዩ ሊሆን ይችላል ወይም ቫልዩ 1 ሊሆን ይችላል 5 ብለው ወይም ደግሞ ሌላ ግሬድ ሊሆን ይችላል እንደዚህ የተለያዩ ማለት ሚኒንግፉል ቢሆኑ የሚል ነው አንደኛው። ሁለተኛው እንደ ሩል የተቀመጠው ምንድነው እሱ ቫሪያብሎች ምን ሊይዙ ይችላሉ? ኮንሲስት ኦፍ አፐር ኬዝ ሊኖር ይችላል፣ ሎወር ኬዝ ሊሆን ይችላል፣ ከ0 እስከ 9 ያሉ ቁጥሮችንና አንደርስኮርን ሊያካትት ይችላል። ያ ማለት ምን ማለት ነው? ለምሳሌ num1 ብዬ equals to 10 num2 እያልኩ መቀጠል እችላለሁ። ወይ ደግሞ num በአፐር ነው እንትን ያልኩት num1 equals to ብዬ አሁንም 10 ማለት እችላለሁ። ሁለቱም ተቀባይነት አለው ማለት ነው። ሌላኛው ደግሞ num underscore 1 እቺ አንደርስኮር ትባላለች። እሷንም ባስቀምጥ ተቀባይነት አለው ማለት ነው። ስለዚህ ቁጥርም አፐር ኬዝም ሎወር ኬዝም ብንጠቀም ችግር የለውም ማለት ነው። ነገር ግን የማይፈቀዱ ነገሮች ምንድናቸው? ቫሪያብል ውስጥ ስንል አንደኛው እስቲ እነዚህኛው ፕሪንት አድርገን num1 የሚለውን ፕሪንት num1 እና ፕሪንት አሁንም num_1 እነዚህኞቹ ፕሪንት ባደረጋችሁ ሶስቱም 10 ነው የሚሰጡኝ። ወይም ደግሞ እዚህ ጋር ቫልዩአቸውን 10 ኦኬ ይሄኛውን 15 ይሄንን 20 ባደረገው እና ረን ባደረገው ይሄው እንደየእንትናቸው አሉ ማለት ነው። ስለዚህ ካፒታል ሌተር ስንጠቀምና ስሞል ሌተር ስንጠቀም ቫሪያብሎች ምንድናቸው ማለት ነው። ፓይተን ሲንታክስ ላይ ፓይተን በነገራችን ላይ ኬስ ሴንሲቲቭ ነው። እዚህ ጋር መረዳት ያለባችሁ ቫሪያብል ስትጠቀሙ ስሞል ሌተር እና ካፒታል ሌተር ሲሆን የተለያየ ሪዛልት ነው ያለው ማለት ነው። ስለዚህ እዚህ ጋር እንደምታዩት እሱንም በዛው ለማየት ነው። ሌላኛው ነገር አሁን ካልኳችሁ መካከል ማድረግ የማይቻል ነገሮች አሉ። አንደኛ ቁጥሮችን አስቀድመን መጠቀም አንችልም። ለምሳሌ 1 name equals to 25 ብል እዚህ ጋር እንደምታዩት አሁን ኤረር ያመጣልና ናው ፕሪንት ብዬ 1 name ብል which is meaningless ነው ማለት ነው። ስለዚህ ኤረር ነው የሚያመጣው invalid syntax ነው የሚለኝ ማለት ነው። ሲንታክሳችን ሲንታክስ ኤረር ብሎ ያመጣል ማለት ነው። ስለዚህ እንደዚህ ቁጥር ቀድሞ መምጣት አይችልም። ይሄኛው የመጀመሪያው ህግ ነው። ሁለተኛው ደግሞ ቡሊያን ቫልዩ የሚባሉ አሉ። ቡሊያን ቫልዩ ምንድነው? ያው ዳታ ታይፕስ ላይ አሁን ከዚህ ቀጥለን እናየዋለን። ርዕሳችንም እሱ ስለሆነ ማለት ነው። ቡሊያን ቫልዩስ ለምሳሌ true እና false እነዚህ ሁለቱን እንደ ቫሪያብል መጠቀም አንችልም። ለምሳሌ true is equals to ብዬ የሆነ xyz የሚባል ስትሪንግ ባስቀምጥ አሁን ይሄኛውን ትሩን እንደምን አስቀምጦታል ማለት ነው። x አድርጎበታል። ፕሪንት ትሩ ብለው ኤረር ነው ያመጣው ማለት ነው። እዚህ ጋር እንደምታዩት ሲንታክስ ኤረር ነው። ለምን ለቫሪያብል አሳይን ማድረግ አይችልም? ለምን እንትን ስለሆነ ማለት ነው። ኪወርድ ናቸው እነዚህ ፓይተን ኪወርዶች ናቸው። ኪወርዶች በጠቅላላ ራሱ ፕሪንት የሚለው ይሄ ራሱ ምንድነው ቫሪያብል መሆን አይችልም። ፕሪንት አሁን ለምሳሌ ፕሪንት equals to 10 ብልና ፕሪንት ፕሪንት አድርግልኝ ብለው ይሄ አሁን ኤረር ነው ማለት ነው። ኤረር ነው። ለምንድን ነው? አሁንም የሲንታክስ ኤረር ነው። እነዚህ ምንድነው ኪወርዶች ወይም ደግሞ የኢንተርናል እንትኖች ናቸው። ስለዚህ እነዚህ መጠቀም አንችልም በአጠቃላይ ማለት ነው። እነዚህን 3 ወይም 4 ህጎች ትይዙልኝና ወደሚቀጥለው ወደ ዳታ ታይፕስ እንሄዳለን ማለት ነው። ዳታ ታይፕስ ነው ርዕሳችን። ናው ከዳታ ታይፕስ አንደኛው የምናየው ምንድነው ማለት ነው። አንደኛው ስትሪንግ ነው።
string ይባላል እንግዲህ ዳታ ታይፖች ምንድናቸው የዳታ አይነቶች ማለት ናቸው ፓይተን ላይ የተለያዩ የዳታ አይነቶች አሉ ከነዛ መካከል አንደኛው string ይባላል string ደግሞ ምንድነው እሱ የፊደሎች ስብስብ ወይም ደግሞ collection of characters ነው ካራክተሮች ስብስብ ነው ማለት እንችላለን collection of characters ነው ለምሳሌ name ብዬ name equals to ብዬ እዚህ ጋር እንደዚህ አድርጌ John why should I use John አበበ ማለት እችላለሁ ለዚህ አበበ ስል አሁን ለምሳሌ አበበን ስጽፍ ምን ውስጥ ያስገባሁት ደብል ኮት ውስጥ ነው ስለዚህ ስትሪንጎችን ስንጽፍ ምንድናቸው ኮሌክሽን ኦፍ ካራክተርስ ናቸው ነገር ግን ቫልዩአቸው ሲጻፍ ምን መሆን አለበት ማለት ነው እንትን ደብል ኮት ወይም ደግሞ ሲንግል ኮት ውስጥ መቀመጥ አለበት ማለት ነው ስለዚህ እነዚህ ስትሪንግ ነው የሚባሉት ሶ አሁን ፕሪንት ብዬ ኔም ብለው ማንን ያመጣል ማለት ነው አበበን ያመጣልኛል ስለዚህ ምን አይነት ዳታ ታይፑ ምን አይነት ነው የሚለው ለማወቅ ከፈለጋችሁ ደግሞ ታይፑን ማስቀመጥ ነው ታይፕ ኦፍ ኔም ማለት ነው ኔም አሁን ኔም ታይፑን እንትን ብላችሁ ክላስ ቢልና እዚህ ጋር ምን ያመጣል ማለት ስትሪንግ ነው ማለት ነው ስለዚህ str ማለት ስትሪንግ ማለት ነው ስለዚህ ይሄኛው ዳታ አንደኛው ከፓይተን ዳታዎች መካከል አንደኛው እና የመጀመሪያው ስትሪንግ ይባላል ከዚህ ጋር በማያያዝ ወደ ሁለተኛው ዳታ ታይፕ ሳንሄድ ስትሪንግ ኮንካቲኔሽን የሚባል ነገር አለ string concatenation ማለት ምንድነው string concatenation ማለት ስትሪንጎችን ማያያዝ ማለት ነው ማቀጣጠል ወይ ማያያዝ ኦኬ እዚህ ጋር ለምሳሌ አበበ ብለናል ፈርስት ኔም ቢሆን ይሄኛው ፈርስት ኔም ቢሆን እና ወይም ኤፍ ኔም ቢሆን በዚህ መልኩ ጽፈው ሞር ተመራጭ ነው ከዛ ሚድል ኔም equals to ብዬ ሚድል ኔም ከበደ ቢሆን አበበ ከበደ ነው ማለት ነው ስለዚህ አሁን እዚህ ጋር ስትሪንግ ናቸው ሁለቱን ስትሪንግ ኮንካቲኔት ለማድረግ ምንድነው መጠቀመው ኮንካቲኔት ለማድረግ ስለዚህ ፉል ኔም የሚል ሌላ ፉል አንደርስኮር ኔም ማለት ይችላል ከፈለኩ ፉል ኔም equals to ምንድነው ማለት ነው ፉል ኔም equals to f name ፕላስ ምንድነው ማለት ነው ኤም ኔም ማለት ነው ኤም ኔም ስለዚህ ይሄኛውን ምን አደረኩኝ እዚህ ጋር በሲደመር ምልክት አያያዝኳቸው ስለዚህ ስትሪንጎች ኮንካቲኔት ይደረጋሉ ማለት እንደዚህ በሲደመር ምልክትና አያይዘቸውና አንድ ሪዛልት ይሰጡናል ማለት ነው ናው አሁን ፕሪንት ፉል ኔምን ፕሪንት ባረጋው እና ረን ባረግ ያው አበበ ከበደ ይሰጠኛል ማለት ነው ቴስት ለማስቀመጥ ከፈለኩ እዚህ ጋር እንደዚህ አደርጋለሁ ነገር ግን ያው እዚህ ጋር እንደምናየው አበበ ከበደ ምን አደረኩኝ ማለት ነው ሁለት ስትሪንጎችን ኮንካቲኔት አደረኩኝ ማለት ነው ስትሪንግ ኮንካቲኔት በማድረግበት ሰዓት ሌላ የዳታ አይነቶች ለምሳሌ ቁጥሮችን ማስቀመጥ ብፈልግ ነምበር የሆነ ቁጥር ነው number equals to 10 ልበልና ነው አሁን እዚህ ጋር ቁጥርን ኮንካቲኔት ማድረግ ብፈልግ ከስትሪንግ ጋር ማለት ነው ነምበር የሚለው ቫሪያብል ይሄን ረን ባደርግ እዚህ ጋር እንደምታዩት ምንድነው can only concatenate string not to int but to string ነው ይሄ ማለት ስትሪንግን ለስትሪንግ ነው እንጂ ለኢንቲጀር ምን ማድረግ አይቻልም ኮንካቲኔት ማድረግ አይቻልም ስለዚህ ይሄኛው ምን መሆን አለበት ማለት ነው 10 ቁጥር ስትሪንግ መሆን መቻል አለበት ነገር ግን 10 ቁጥርንም እንደ ስትሪንግ መጠቀም እንችላለን ዳታ ታይፑ መቀየር እንችላለን እዚህ ጋር ሌላ ርዕስ ቢሆንም እዚህ ጋር እንዲ ያርጌ str ካልኩኝና 10 ቁጥር ካልኩ ወደ ስትሪንግ ቀይሬዋለሁ ማለት ነው ስለዚህ አሁን ኮንካቲኔት ማድረግ እችላለሁ ነምበርን እንደ ስትሪንግ ስለሚረዳልኝ አሁን እስቲ ባደርግ እንደምታዩት ያው አበበ ከበደ ብሎ 10 ይላል ማለት ነው ስለዚህ ወደ ስትሪንግ ኮንቨርት ካላደረኩኝ በቀር ኮንካቲኔት ማድረግ አልችልም ማለት ነው በዛ ቁጥር አለበለዚያ ቁጥርን ከቁጥር ጋር ስትሪንግ ከስትሪንግ ጋር ነው ማድረግ የምችለው ማለት ነው የመጀመሪያው ዳታ ታይፕ እንግዲህ ይሄንን ይመስላል ምንድነው ብለናል የመጀመሪያው ዳታ ታይፕ ስትሪንግ ነው ብለናል ሁለተኛው ዳታ ታይፕ ኢንቲጀር ነው ኢንት የምንለው ማለት ነው ኢንት ይባላል በፓይተን ኢንቲጀር አሁን እንዳሳያችሁ ቁጥርን አስቀምጬ ለምሳሌ num1 የመጀመሪያ ቁጥር ነምበር ወይም num1 ማለት ነምበር 1 ማለት ፈልጌ ነው num1 equals to 15 ብዬ num2 equals to 25 ብለው ከዛ በኋላ እነዚህ ምንድን ነው የሚባሉት ስትሪንግ ኢንቲጀርስ ይባላሉ ኢንቲጀርስ ማለት ኦል ነምበር ሆኖ ወደፊትም ወደ ኋላ ማለት ነው ስለዚህ num3 ለምሳሌ num3 equals to
28 ብል ይሄኛው ምንድነው ማለት ነው ነምበር ነው ግን ምን አይነት ነምበር ነው ኔጌቲቭ ኢንቲጀር ነው ኔጌቲቭ ኢንቲጀር ነምበር ነው ከነምበርም ኢንቲጀር ነው ከኢንቲጀርም ኔጌቲቭ ኢንቲጀር ነው ማለት ነው ሶ አሁን ፕሪንት ባድርግና ፕሪንት ታይፓቸውን ላስቀምጠው ነው ታይፕ ኦፍ num1 num3 ኦር num የፈለኩት ማለት ይችላል በለዚህ ጋር አሁን ክላስ ምንድነው ያለኝ ኢንት ብሎኛል ማለት ነው ይሄኛውን እነዚህ ኮመንት ይደረጉ ኮመንት ብዙ ነገሮችን አንድ ጊዜ ሰሌክት አድርጌ ኮመንት ማድረግ ስፈልግ ኮንትሮል ይዝና ጥያቄ ምልክትን ስመታ ይንስተኛል ማለት ነው ኮንትሮል ፕላስ ኩዌስችን ማርክ ማለት ነው ኪ ማለት ናት ኪቦርድ ላይ ሶ ይሄንን ነው የሚመስለው ሌላኛውም እንደዚህ ገናው num1ንም እስቲ ፕሪንት ታይፕ ኦፍ ተደጋጋሚ ነው ተመሳሳይ ነው ታይፕ ያንድን ዳታ ታይፕ ለማየት ታይፕ ብለን እዚህ ቅንፍ ውስጥ ነው እንግዲህ ያን ዳታ የምናስገባው num2 እንዲሁ ኢንቲጀር ነው ወይም ኢንት ነው ማለት ነው እዚች ጋር ግን እቺኛዋን ብናጠፋት እዚች ቀደም str ብሎናል ስትሪንግ መሆኑን አይታችኋል ማለት ነው ስለዚህ እዚህ ጋር ደግሞ ኢንት ይለናል ማለት ነው ስለዚህ ኢንቲጀሮች ማለት ምንድናቸው ሆል ነምበሮች ናቸው ወደፊትም ወደ ኋላ ማለት ነው ከዜሮ ጀምሮ ወደፊት ፖዚቲቭ ኢንቲጀር ወደ ኋላ ኔጌቲቭ ኢንቲጀር ዜሮን ያካትታል ዜሮም ኢንቲጀር ነች ዜሮም ለምሳሌ እስቲ -28ን በዜሮን ተካውና አሁንም ረን ብናደርግ ተመልሶ ኢንት ነው የሚለን ማለት ነው ስለዚህ ኢንቲጀር ይባላል ኢንቲጀሮችን ቅድም ኮንካቲኔት አይባልም ለነሱ ያው አብረን ኦፕሬሽን እንሰራለን በኢንቲጀሮች ላይ ኦፕሬሽን ማለት ሲደመር ሲቀነስ ለምሳሌ num1 num2 num3 ብያለሁ ስለዚህ ለምሳሌ ሰም የነዚህ ድምር ማለት ነው sum equals to ብዬ num1 num3 ኦኬ ፕላስ num2 ፕላስ num1 ይሄ ከዛ በኋላ ሰምን ፕሪንት እንዲያደርግልኝ ብፈልግ ፕሪንት ሰም ብለው አሁን ይሄ ምንድነው የሚሰጠኝ ማለት ነው እዚህ ጋር 40 ይሰጠኛል ስለዚህ የማን ድምር ነው ማለት ነው 0 ሲደመር 25 ሲደመር 15 ኦሬዲ 40 ነው ስለዚህ አሁን ትክክለኛ ማቴማቲካል ካልኩሌሽን ነው የሚሰራው ማለት ነው ስለዚህ ማቴማቲካል ኦፕሬሽን ነው እዚህ ጋር እየሰራን ያለነው እዚህኛው ግን ስትሪንግ ኮንካቲኔሽን ላይ በሚሆን ጊዜ ግን ማቴማቲካል ኦፕሬሽን አይደለም ማለት ነው ማቴማቲክስ ራሱን የቻለ ርዕስ ነው እንመጣበታለን ሶ ሁለተኛው የዳታ አይነት ምንድነው ብለን ማለት ነው ኢንቲጀር ነው የመጀመሪያው ምንድነው ብለናል ስትሪንግ ነው ኦኬ ሶስተኛ እና በዚህ በመቀጠል የምንመለከተው የዳታ ታይፕ ደግሞ በፓይተን ምንድነው የሚባለው ፍሎት ይባላል ፍሎት ነምበር ነው ልክ እንደ ኢንቲጀር ፍሎትም ነምበር ነው ነገር ግን እነዚህን ኮመንት እናደርጋቸው ፍሎት ነምበር ነው ነምበር ሆኖ ግን ምን አይነት ነምበር ነው num1 ለምሳሌ _1 equals to 1.9 ብል እንደዚህ አይነት ዳታዎች ምን ይባላሉ ፍሎት ይባላሉ ስለዚህ ታይፓቸውን ለማየት ፕሪንት ብዬ ታይፕ ሶ num1 ብል እና ይሄን ራን ባደርግ ታይፓቸውን ፍሎት ይለኛል ስለዚህ ፍሎት ማለት ምንድነው ዴሲማል ፖይንት ያለው ማለት ሌላ ምንም ልዩነት የለውም ኔጌቲቭ ፖዚቲቭም ኢንቲጀር ሊሆን ይችላል ነገር ግን የዴሲማል በኋላ ፖይንት ያለው ምን ይባላል ፍሎት ይባላል ከዴሲማል ፖይንት ያለው ከፖይንት 1 ፖይንት ኦር ሰምቲንግ ፖይንት ብሎ ቁጥር የሚያስቀምጥ ከሆነ በጠቅላላ ይሄ ፍሎት ይባላል ነገር ግን ልክ እንደ ኢንቲጀር ነምበር ስር ነው የሚጠቃለለው ማለት ነው ለምሳሌ num2 _2 equals to 0.5 ብል print ታይፓቸው እነዚህ ታይፕ ፕሪንት እና ይባል ቢልት-ኢን ፈንክሽኖች ናቸው እንግዲህ ነው ብዬ አሁን ረን ባደርግ አሁንም ክላሱ ፍሎት ነው ማለት ነው ስለዚህ ዳታ ታይፓችን ምንድነው ማለት ነው ፍሎት ነው ማለት ነው ፍሎት ነው ሶ ይሄ ነው ልክ እንደ ኢንቲጀር ሁሉ ይሄንን ነገር ምን ማድረግ እንችላለን ማለት ነው አንደኛ ወደ ምን መቀየር እንችላለን ወደ ስትሪንግ መቀየር እንችላለን ይሄን ወደ ስትሪንግ ምን ቀይራው ለምሳሌ ከዚህ ጋር str በማለት እቺ ጋርና እቺ ጋር እቺን በማስገባት አሁን ረን ባደርገው ይቀየራል ይሄኛው ፍሎት እንዳለ ነው እቺኛዋ ግን ክላሷ ስትሪንግ ሆነች ማለት ነው str ሆነች ወደ ስትሪንግ የቀየርነው ምንድነው ይሄኛውን ዳታ ከጀርባ str በሚል ስለቀየር ነው ማለት ነው ይሄን ይመስላል ዳታ ካንዱ ወደ አንዱ በዚህ መልኩ መቀየር እንችላለን ማለት ነው ይሄ ነው the other thing ኢንቲጀር እና ፍሎትን ካየን በኋላ በሌላኛው በማት አሁንም ቁጥር ሆኖ ዳታ ኮምፕሌክስ ነምበር የሚባል አለ ኮምፕሌክስ
ኮምፕሌክስ ነምበር የሚባል አለ። ያው ማትስ ውስጥ ይሄንን ታገኙታላችሁ። ኮምፕሌክስ ነምበር ማለት ያው ከስኩዌር ሩት ወይም ከራዲካል ውስጥ ምን ሲወጣ ማለት ነው ቁጥሩ ኔጌቲቭ ቁጥሮች በሚወጡ ጊዜ የምናገኘው ሪዛልት ይሆናል ማለት ነው። ለምሳሌ ኮምፕሌክስ 1 ኮምፕሌክስ ነም 1 is equals to ብዬ 1j ብል እንደዚህ ነው እንግዲህ ኮምፕሌክስ ነምበር ምናልባት እንትኑ ካላችሁ ይሄኛው ሶ ፕሪንት ቬሎሲቲ ፕሪንት ታይፕ ኦፍ ኮምፕሌክስ ነምበር 1 የኔ ረን ባደርግ ታይፑ ምንድነው ክላሱ ምንድነው ዳታ ታይፑ ኮምፕሌክስ ነው። ስለዚህ እነዚህ ሶስቱን በምን ማጠቃለል እንችላለን ማለት ነው በነምበርስ በሚለው ስር ማጠቃለል እንችላለን ማለት ነው። ነምበርስ በሚለው ስር ሁለተኛ ኢንቲጀሩን ፍሎትን እና ኮምፕሌክስ ነምበርን በእንትን ማጠቃለል ይቻላል ማለት ነው። ቀጣይ እንግዲህ እዚህኛው ክፍል እዚህ ላይ እናበቃለን። ሌላኛው ቀጥሎ የሚመጣው ክፍል ምንድነው ሊስት፣ ታፕል፣ ሬንጅ፣ ዲክሽነሪ፣ ሴት እና ቡሊያን የሚባሉትን አንድ ላይ እናያለን። ለጊዜው ይበቃኛል። ቻናሌን ሰብስክራይብ ማድረግ አትርሱ። አመሰግናለሁ።